Hello, everybody. Welcome. How was the weekend? Last time we have seen the pipe pump piping standards uh, and some points of the uh, effects that happen due to the missing those pump piping standards. Today we will see the pump cavitation. This portion includes what is cavitation, what is the symptom of cavitation, and what is the type of cavitation is, what is the cause of those types of cavitation, and how to prevent those cavitations. We have covered those parts. Please follow this video up to the end to get the continuous and good knowledge on this portion. If you want full knowledge on the pumps, you can see all those videos, consecutive videos. Thank you. We will start here this from the pump cavitation. What is pump cavitation? ማለት ምንድን ነው? ካቪቴሽን ምንድን ነው? ካቪቴሽን በፓምፕ ላይ ምን ማለት ነው? ካቪቴሽን እንዴት ይከሰታል? በውስጡ የምናያቸው በዚህ ቪዲዮ ላይ ፓምፕ ሲከሰት በሚን ካቪቴሽን በፓምፕ ላይ ሲከሰት ምን አይነት ምልክት ያሳየናል? ለምሳሌ አንድ ሰው ሲታመም የሆነ ምልክት እናያለን እና ፓምፑ ካቪቴሽን ሲከሰትበት ሲታመም ምን አይነት ምልክቶችን እናያለን? እነዚያ ምልክቶችስ የት ላይ እርምጃ መውሰድ እንዳለብን የሚያሳዩ ናቸው። እንዲሁም የካቪቴሽን አይነቶች በፓምፕ ላይ የሚከሰቱ የካቪቴሽን አይነቶች ምን ምን ናቸው? እነዚህ ካቪቴሽንስ እንዴት ነው የሚከሰቱ? በምን ምክንያት ነው የሚከሰቱ? በምን መልኩስ ፓምፓችን ብንይዘው እነዚህን ካቪቴሽኖች መቆጣጠር እንችላለን፣ መከላከል እንችላለን የሚለውን በአጠቃላይ የምናይ ይሆናል። እንዲሁም ያለፉትን ቪዲዮዎች ወደኋላ ሄዳችሁ በማየት የተለያዩ ቪዲዮዎች ስለለቀኩኝ በፓምፕ ዙሪያ ጠቅለል ያሉ ብዙ ቪዲዮዎች ስላሉ እነሱን አይታችሁ ስለ ፓምፕ ምንነት ጥሩ እውቀት ማግኘት ትችላላችሁ። ዛሬ የምናየው ከፓምፕ ካቪቴሽን ምንድነው ከሚለው ሲሆን ፓምፕ ካቪቴሽን ምንድነው የሚለው የሚከሰትበት ዋናው ካቪቴሽን የሚፈጠረው በፓምፕ ውስጥ የበብል መፈጠር ወይም አረፋ መፈጠር ነው። በካቪቴሽን እንዲፈጠር ያ በብል የተፈጠረ በብል ወይም አረፋ ኮላፕስ በሚያደርግበት ሰዓት ዋተር ሀመር ይፈጥራል። ያ ዋተር ሀመር ደግሞ ኢምፔለሩ እና ኬዚንጉን እንዲበጣጠስ ያደርገዋል። ማለት የፕሬዠር ዲፈረንስ ኢሚዲየት ኩዊክ የሆነ ፕሬዠር ቫሪዬሽን ስለሚፈጠር ነው። ወይም ማለት ኢዝ ፎርሜሽን ፎርሜሽን ኤንድ አኮምፕሊሽን ኦፍ በብልስ አራውንድ ዘ ፓምፕ ኢምፔለር በማለት ይገልጸዋል ማለት ነው። ዋት ኢዝ ሲምፕተምስ ኦፍ ዘ ካቪቴሽን? በዚህ እንደተዘረዘሩት እንደምናየው የፍሎሬት እና ፕሬዠር አንኤክስፔክትድ በሆነ መልኩ ድሮፕ ማድረግ ይመጣል ማለት ነው። ካቪቴሽን አለ ማለት ፓምፕ ማለት ውስጥ ፓምፑ ካቪቴሽን በልቶት ኢምፔለሩ እና ኬዚንጉ የሆነ እየተበላ የሚመጣ ከሆነ በቂ የሆነ ፍሎሬት አናገኝም፣ ፕሬዠርም እንዲሁ አይገኝም ማለት ነው። ስለዚህ አንኤክስፔክትድ ቫይብሬሽን፣ ከፍተኛ የሆነ ቫይብሬሽን በፓምፕ ላይ ይከሰታል። የኢምፔለር ዲግራድ ኢሮዥን ማድረግ፣ መበላት፣ እነዚህ አይነት ነገሮች ይከሰታሉ። እንዲሁም ደግሞ የመካኒካል ሲል እና ቤሪንግ ፍሪኩዌንት የሆነ ፌለሪቲ ሀፕን ያደርጋል። ካቪቴሽን ሀፕን ካደረገብን ማለት ነው። ኤራቲክ ፓወር ኮንሳምፕሽን ማለት ነው ምንድነው? ከፍተኛ የሆነ ፓወር ኮንሳምፕሽን ይኖራል ማለት ነው። ቤሪንግ ፌል የሚያደርግ ከሆነ ቤሪንጉ እንዲሁም ቫይብሬሽን ኢነርጂ ሎስ ይኖረዋል ማለት ነው። ማለት የተሰጠው ኤሌክትሪክ ኢነርጂ ቀጥታ ወደ ሜካኒካል ወደ ፍሉድ ኢነርጂ ኮምፕሌት እየተቀየረ አይደለም ማለት ነው። ያ ማለት ሳምዋት በተለያየ ኢነርጂ ፎርም ዲስፒት የሆነ የሚጠፋ ኢነርጂ አለ። ያ ማለት ያንን እንትን ለማምጣት ፕሬዠር ለማምጣት ከፍተኛ የሆነ ኮንሳምፕሽን ይኖራል፣ ፓወር ኮንሳምፕሽን ይኖራል ማለት ነው። ኖይዝ ከፍተኛ የሆነ የድምፅ መውጣት ይከሰትበታል። እነዚህ ነገሮች ከተከሰቱ በፓምፓችን ላይ
አመላካች ምልክቶች ስለሆኑ ፓምፓችን ካቪቴሽን ላይ እንደሆነ የሚያመላክቱ ስለሆኑ ይህንን በጥራት ማየት ያስፈልጋል። በባለፈው እንዳየነው ካቪቴሽን የሚከሰትበት የተለያዩ ኮዞች ቢኖሩም የፕሬፈሬብል ኦፕሬሽናል ሪጅንስ በፓምፕ ከርቭ ላይ በባለፈው ባየነው ቪዲዮ ላይ ወደ ራይት ሳይድ ፋራዌይ እና ወደ ሌፍት ሳይድ ፋራዌይ በማድረግ የኦፕሬት ስናደርገው ፓምፓችን የሚመጣ የሚከሰት ይሆናል ማለት ነው። የካቪቴሽን በብዛት ማለት ነው። ታይፕስ ኦፍ ፓምፕ ካቪቴሽን ታይፖች ስናይ ቬፐራይዜሽን ካቪቴሽን የምንለው ይህ ምንድን ነው? በቬፐር ፎርም በማድረግ የሚገኝ ነው። ይህ ማለት ኢንአዲኩዌት ኤንፒኤስ ኤችኤ ካቪቴሽን የምንለው ኔት ፖዚቲቭ ሳክሽን ሄድ አቬሌብል የምንለው ነው። ያ ማለት ምንድን ነው? ኢት ኢዝ ኦከርድ ዌን ሴንትሪፊካል ፓምፕ ኢምፓርትስ ቬሎሲቲ ኦን ሊኩዊድ አስ ኢት ፓስ ስሩ አይስ ኦፍ ኢምፔለር ይላል። ማለት ምንድን ነው? የሳክሽን ሳይድ ላይ በቂ የሆነ የውሃ ሌብል አለመኖር ሳክ ስናደርግ የሆነ በብል እየፈጠረ ይገባል። በፍጥነት እየተወረወረ በሚሄድ ሰዓት ሊኩዊዱ አነስተኛ ውሃ ሲሆን ፈጣን ሆነ የተረጋጋ የሞሽን ሳይኖረው ሲቀር እሱ ቬፐር እየተፈጠረ ቬፐራይዜሽን ይፈጠራል። ያ ማለት ምንድን ነው? አንዱ ሌብሉን ያለመጠበቅ የኔት ፖዚቲቭ ሳክሽን ሄዳችን የተጠበቀ አለመሆን፣ ሌላኛው ደግሞ ይሄ በባለፈው ስናስቀምጥ ስታንዳርድ ያስቀምጥ ነው ከፓምፕ አይስ እስከ ተወሰነ የሳክሽን ሌንግዙ ስትሬት ሌንግዙ 5 to 10 ታይምስ ዲያሜትር ኦፍ ፓይፕ ያልነው እሱ ስታንዳርድ ሳይጠበቅ ሲቀር የሚመጣ ይሆናል ማለት ነው። ሌላው ተርቡላንስ የምንለው ይሄ ዲስተርባንስ የምንለው ተርቡላንስ ካቪቴሽን የምንለው ኢት ኢዝ ኦከርድ ዌን ዘ ሲስተም ፓይፕ ቫልቭስ ፊልተርስ ኤልቦስ ኢቲሲ አር ኢንአዲኩዌት ፎር ዘ አማውንት ኦፍ ኦር ታይፕ ኦፍ ሊኩዊድ ዩ አር ፓምፒንግ። ማለት ፓምፕ ለምናደርገው ሊኩዊድ ያለመመጣጠን ሴሌክት የማድረግ የምናደርገው እንትን ለሊኩዊዱ ተመጣጣኝ አለመሆን፣ በቃ እንትኑ እየቀጠነ ሲመጣ አሁን ለምሳሌ የተረጋጋ ሞሽን አይኖረውም። በጣም ዲስተርብ የሆነ ሙቭመንት ይኖረው። ያ ዲስተርባንስ የሚፈጥረው ተርቡላንስ ካቪቴሽን እንለዋለን ማለት ነው። በእንትን ላይ ለምሳሌ ቫልቮች መዘጋት ሊሆን ይችላል። እንዲሁም የተለያየ እንትን ሊሆን ይችላል ማለት ነው። መከላከያ መንገዳቸውን በዚሁ እያየን ለመሄድ ያህል አሁን ቬፐራይዜሽን ስናይ ለመከላከል ካቪቴሽን እንዳይከሰትብን ይሄንን ምን ማድረግ አለብን? በቂ የሆነ ኔት ፖዚቲቭ ሳክሽን ሄድ እንዲኖር ማድረግ መቻል አለብን። ሌብላችን የሳክሽን ሌብላችን ዋተር ሌብላችን ወይም ፍሉድ ሌብላችን በቂ በሆነ ሁኔታ መኖር መቻል አለብን ፓምፓችን ከማስነሳታችን በፊት ማለት ነው የሚሆነው። እንዲሁም ደግሞ ቅድም የጠቀሱትን ስታንዳርድ የጠበቀ የፓይፒንግ ኢንስታሌሽን ስታንዳርዱን በጠበቀ መልኩ ስትሬት ፓምፕ ስትሬት ሳክሽን የምንለው ላይን ላይ እሱ ላይ ስታንዳርዱን የጠበቀ መሆን አለበት። ተርቡላንስን ፕሪቨንት ለማድረግ ለመከላከል ተርቡላንስ ካቪቴሽንን ምንም አይነት ስታግናይት የሚያደርግ ሲስተማችን ላይ መኖር የለበትም ማለት ነው። ማለት ሳክሽን አካባቢ ላይ ቫልቭ የተዘጋ ቫልቭ ሰምቲንግ ሀፍ ተዘግቶ ሀፍ ያልተዘጋ ፓይፓችን እንዲሁ ደግሞ ኤልቦ መስመሩ ቤንድ ምናምን የበዛበት እንደዚህ አይነት ነገር ከሆነ ተርቡላንስ ስለሚያስከስት ይህንን ነገር እነዚህን አይነት ነገር በተቻለ መጠን ስትሬት የሆነ ጥሩ ስቴብል የሆነ ፍሎ እንዲኖረው የፍሉዱ ሙቭመንት በተቻለ መጠን ማድረግ መቻል አለብን ሴክሽን ላይ ማለት ነው፣ ሳክሽን ሳይዱ ላይ ማለት ነው። እዚህ መልኩ መከላከል እንችላለን። ሌላኛው ቫን ሲንድረም የምንለው ቫን ሲንድረም የምንለው occur when either the impeller used has too larger a diameter or the housing has too thick a coating። ያ ማለት ምንድን ነው? በሃውሲንጉ እና በኢምፔለሩ መካከል ያለው ጋፕ ጠባብ ሲሆን ዲዛይን እንትኑ በጣም የጠበበ ሲሆን በዚያ መልኩ የሚከሰት ነው ይሄ ቫን ሲንድረም የምንለው ማለት ነው። ይህን ለመከላከል በዋናነት ያ ጋፕ አሁን የጠቀስነው ጋፕ 4% ኦፍ ዲያሜትር ኦፍ ኢምፔለር መሆን መቻል አለበት እንደ ዲዛይን ሲታይ ማለት ነው። ያ ሀፕን እንዳያደርግ ቫን ሲንድረም ሀፕን እንዳያደርገው የተጨናነቀ እንትን እንዳይኖር ማለት ፕሬዠራይዝድ እንዳይፈጠር ያቀጠነ ማለት እዛ ላይ ከፍተኛ እንትን አለ ማለት
በፍጥነት ነው ውሃው የሚወረወረው። በዚያ ሰዓት ካቪቴሽን የመፈጠር በብል ፈጥሮ ካቪቴሽን የመፍጠር እድል ይኖረዋል። ያንን ለመከላከል ነግሯቸው 4% ቢሆን ሞር ፕሬፈለብል የሆነ ነው በዲዛይን ስታንዳርድ ማለት ነው። ሌላው የምናየው ኢንተርናል ሪሰርኩሌሽን ነው። ይህ ማለት ከስሙ እንደምንረዳው ኢንተርናል ሪሰርኩሌሽን ካቪቴሽን የምንለው ምንድን ነው? ኢንተርናሊ በኢምፔለሩ ላይ ሪሰርኩሌት ማድረግ ውሃው ተመልሶ እዚያው ላይ ፓምፑ ሲሽከረከር በፓምፑ ሪሰርኩሌት እያደረገ መሄድ ነው። ኢት ኢዝ when pump cannot discharge at the proper rate and so the liquid is recirculated around the impeller። ያ ማለት ምንድነው? ዲስቻርጅ መስመራችን ላይ ብሎክድ የሆነ ነገር አለ ማለት ነው። የሚያሳየን ፕሮፐር የሆነ ዲስቻርጅ የለውም ማለት ነው። ስለዚህ በዚህ ካፕን የሚያደርግ ከሆነ የዲስቻርጅ መስመሮቻችን ዌል ዲዛይን እንዲሆኑ መሆን አለባቸው። ያ ማለት ምንድነው? አሁን ፓምፓችን የፍላንጁ መጠን የዲስቻርጅ ፍላንጁ ትልቅ ሆኖ የፓይፕ ኢንስታል የምናደርገው ፓይፕ ለምሳሌ ፎር ኤግዛምፕል የዲስቻርጅ ፍላንጁ 5 ኢንች ቢሆን ለምሳሌ 5 ኢንች ሆኖ በሃፍ ኢንች ለምሳሌ ፓይፕ ኢንስታል ብናደርግ ያ ማለት ምንድነው? ከፍተኛ የሆነ የፕሬዠር መጨናነቅ እዛ ጋር ኦልሞስት ብሎክ እንዳደረገው እንደዘጋ ነው የሚቆጠሩ አለ ማለት ከፍተኛ የሆነ መጨናነቅ ሲከሰት በሪሰርኩሌሽን ውስጥ ይፈጠራል ማለት ነው። እንዲሁም ደግሞ ቫልቮች ለምሳሌ ሚስ የሆኑ ቫልቮች ተዘግተው ፓምፕራን ሲደረግ የሚከሰት የፕሬዠር መጨናነቅ እሱ ስለሚፈጥረው እነዚህን ነገሮች ፕሮፐርሊ ስታርት በምናደርግ ሰዓት ቼክ ማድረግም አለብን ማለት ነው። እንዲሁም ዲዛይናችን ጠንቀቅ ያለ መሆን መቻል አለበት ማለት ነው። ሌላው የምናየው ኤር አስፓሬሽን ካቪቴሽን የምንለው ነው። ኤር አስፓሬሽን ካቪቴሽን የምንለው ምንድነው? ኤር ሳክ ተደርጎ ወደ ሲስተማችን የመግባት ችግር ነው የሚሆነው። it happens when an air sac into a pump through failing valves or other weak piping such as joint rings። አሁን ሊኬጅ አላቸው የተለያዩ እንትኖች አሁን ከአራውንድ ከፓምፑ አካባቢ ላይ ሲልድ አለመሆን በትክክል ሲልድ ሳይሆን ሲቀር ኤር ወደ ውስጥ ሳክ ይደረጋል። ያ ኤር ደግሞ ምን ያደርጋል? ደግሞ ኤር ፖኬቶች ይፈጠሩና በብል እንዲፈጠር ያደርገዋል። እሱ አፌክት ያደርገዋል ማለት ነው። ካቪቴሽን እንዲፈጠር ያደርጋል። ይህንን ፕሪቨንት ለማድረግ አሁንም ስትሮንግ የሆነ ምንም አይነት ኤር ሊክ እንዳይኖር ወደ ውስጥ የሚያስገባ አስፓሬሽን የሚፈጥር እንዳይኖር በጥንቃቄ ዲዛይን በሆነ መልኩ መሰራት መቻል አለበት ማለት ነው። የፓይፒንግ መስመራችን ሲሰራ ማለት ነው። ይሄ ነው አጠቃላይ ያለው ነገር። ለወደፊትም ብዙ የምናያቸው ቪዲዮዎች ይኖራሉ። የተለያዩ ቪዲዮዎች እንዲሁም አሁንም ያለፉትን ቪዲዮዎች በማየት ስለ ፓምፕ ጠቅለል ያለ እውቀትን መያዝ ትችላላችሁ። አመሰግናለሁ ስለነበረን ጊዜ። ሁላችሁም እስኪ በተቻላችሁ መጠን ላይክ እና ሳብስክራይብ ለማድረግ ሞክሩ። ጥሩ ነገሮችን ለማግኘት እንዲሁም እኔንም ለመጥቀም በግልጽ እንወያይ። ይሄ ነው ያለው ፖይንት። አመሰግናለሁ።